ተናስለት ከብራቹ የብሬዶ ቤተሰቦችና አድማጮች ለቱን ዜናዎችና ሰማችኋለን ዜናውን እናሰማችሁና አልተማስፋና ተምገራን የዛሬ ግንቦት 21 ቀን 2016 ዓ.ም ተረት ዜናዎችን ከመስማታችን በፊት አረስተ ዜናውን እናስቀድማለን። የፋኖ ጥቃትና አዲስ አበባ ይቅድ የሆነ ማቲያስ ጥሪ እንቅስቃሴ ገደቡ መነሳት ምክክሩ የሀገረ ስብከቶች ተቃውሞ ጥላቻና ኦሮሚያ ፖሊስ አሜሪካው ድርጅት ክስ የደቡብ አፍሪካ ምርጫና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ። ፋኖ በተለያዩ አቅጣጫዎች በአገዛዙ ላይ የሚወስዳቸው የደፈጣ ጥቃቶች ተጠናክረው ቀጥለዋል። አገዛዙ ከድሮን በተጨማሪ የጦር ጀት ጭምር በአማራ ክልል ለማሰማራት አሰሳ ያካሄደ መሆኑ ታውቋል። በአስር ቀን ይጠናቀቃል የተባለው ጸረ አማራ አራተኛ ዙር ጦርነት እየተሳካ ለመሆኑም ታውቋል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች፣ ኮማንዶዎችና ልዩ ልዩ ክፍሎችን በከፍተኛ ደረጃ በማሰማራት ፋኖን እንቅስቃሴ ይገታል በሚል ሰላማዊ ሰዎችን ጭምር ያጠቃና የጨፈጨፈ የሚያ ያደርጋቸው ታድራይ እንቅስቃሴዎች በተጠናከረ መንገድ በየተለያዩ አቅጣጫዎች በፋኖ የደፈጣ ጥቃት እየከሸፈ መሆኑ ታውቋል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ስር የሚገኙት የሸበል ብረንታው ሽፈራው ብርጌድና የነማዩ አባ ኮስተር ብርጌድ የአብይ አህመድ ስልጣን አስጠባቂ ሠራዊትን በወሰዱት የደፈጣ ጥቃት ከፍተኛ ጉዳት ማድረሳቸውን የክፍለ ጦሩ ቃል አቀባይ አርበኛ ጥላሁን አበጀ ገልጿል። የሚይዙት የሚጨብጡት የጠፋቸው የአብይ አህመድ ስልጣን አስጠባቂ ወታደሮች የደረሰባቸውን ጥቃት ተከትሎ ሸበል ብረንታ የዱሃን ከተማ ማን በዙ 23 መደብደባቸውንም ተክሷል። እዚህ በተጨማሪ በከፍተኛ ደረጃ የተደመሰሱ ጓዶቻቸውን አስከሬን እስከመልቀም የደረሱ ሲሆን በታች ጋይንትም ከፍተኛ ቁጥር ያለው ኃይል ያሰማራው የአብይ አህመድ አገዛዝ ሮኬት ሳይቀር በማሰለፍ ሰላማዊ ሰዎችና መሰረተ ልማቶች ላይ አነጣጠረ ጥቃት ለመፈጸም መዘጋጀቱ ታውቋል። በማራፋኖ በጎንደር የዘመቻ መምሪያ ኃላፊ ሻለቃ ከፍ ያለው ደስ የሚመራው ጦርን ለማስወገድ ያገዛዙ ወታደራዊ አዛዦችና ካድሬዎች ግንባር ፈጥረው ስብሰባ በማድረግ ውሳኔ ላይ መድረሳቸውን መረጃ የፋኖ ደነት እንዲደርሰው ወገናቸውን ያሉ ጥሪ ማቅረባቸው ታውቋል። ሰሞኑን በተለያዩ የአማራ ክልሎች ደንበጫን ጨምሮ የድሮን አሰሳ ሲያደርግና በደቡብ ጎንደር ከትላንት ጀምሮ አልፎ አልፎ የድሮን አሰሳ በማድረግ ላይ የሚገኙ አገዛዝ ወሎና አፋር ክልል አዋሳኞች ዛሬ በጦር ጀት አሰሳ ሲያደርግ እንደነበር የሚጠቅሱ መረጃዎችም ወጥተዋል። በሰሜን ወሎ ዞን በሚገኙ ሀብሮ ወረዳ በጊራና ፋጂ መነዮና ጋፋ የተባሉ አካባቢዎች ከአፋር ክልል ጋር በሚያዋስኑ ሌሎችም የሰሜን ወሎና የደቡብ ወሎ ዞኖች ዛሬ የቱስጠኝ ሰዓት ጀምሮ አንድ የጦር ጀት እየተዟዟረ ህዝቡን ሲያሸብር የነበረ ሲሆን በአፋርና በትግራይ ክልል አዋሳኝ ቦታዎችም በተለይ በአፋር ክልል በመብረር ተመሳሳይ የማሸበር ተግባር መፈጸማቸው ታውቋል። የአገዛዙ ኮማንዶዎች የተሰጣቸውን ተልዕኮ ወደ ፋኖ መሪዎች ተንቀሳቅሰው ማሳካት አልቻሉም በሚል አገዛዙ በጀት ጭምር እያሸበረ ወታደሮቹ በቀላሉ የፋኖ መሪዎች ያሉባቸው ደሚሉ ለማስገባትና ሰላማዊ ሰዎች ላይ አነጣጠረ ጥቃት ሊፈጽም ይችላል የሚሉ ስጋቶችም ተከትለው ቀርበዋል። ይበንድ እንዳለ በደመቀ ሁኔታ ዛሬ ሊከበር የነበረው የግንቦት ማርያም በዓል በግሸን ማርያም ቤተክርስቲያን እንዳይካሄድ በአገዛዙ ወታደሮች ተጽኖ መስተጓጎሉ ታውቋል። የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች የቤተክርስቲያን አባቶችና አገልጋዮች ወደ ቤተክርስቲያን ገብተው አገልግሎት እንዳይፈጽሙ ክልከላ ያደረጉ ሲሆን በግቢ ውስጥ ሞርታር፣ ድሽቃና ሌሎችን መሳሪያዎችን በማጥመድ ቤተክርስቲያኗን ተዘግታ እንድትውል ማድረጋቸው በአካባቢው ህዝብ ጭምር ከፍተኛ ቅሬታ ማስነሳቱ ታውቋል። ይበንድ እንዳለ የአብይ አህመድ አገዛዝ ፋኖን ይረዳል በማለት ሰላማዊ መምህርን በሰሜን ሸዋ መረሸኑ ታውቋል። መምህር ደምሰው አበራ መርድ የተባለው ሰሜን ሸዋ ዞን መንዝ ቀያ ገብርኤል ወረዳ 07 ቀበሌ አቃፌ ቤተ ንጉስ ጎጥ የተወለደ መምህር በማህበራዊ ሚዲያ ላይ ፋኖን የሚደግፍ መረጃ ጽፏል፣ እኛን አጋልጧል በሚል የአገዛዙ ወታደሮች ዛሬ በግፍ እንደረሸኑት የሚጠቅሱ ተጨማሪ መረጃዎች ወጥተዋል። በሌላ በኩል አገዛዙ ፋኖ አልደራደርም ብሏል በማለት የሰላም ፈላጊ መስሎ ለመታየት እየሞከረ ቢሆንም በአማራ ህዝብ ላይ እየፈጸመ ያለውን ጭፍጨፋ ተከትሎ የጦር ወንጀሉና የዘር ማጥፋት እርምጃው ይጠናከረ ተቃውሞ ሊቀርብበት እንደሚገባ ጥሪ እየቀረበ ይገኛል። የአብይ አህመድ አገዛዝ በቅርቡ አስቸኳይ ጊዜ አዋጁን ለሶስተኛ ጊዜ ከማራዘሙ በፊት በአማራ ህዝብ ላይ የከፈተውን ጦርነት በአራተኛ ልዩ ወታደራዊ ኦፕሬሽን ለማዳከምና ክልሉን ለመቆጣጠር ያለውን ዓላማ ለማሳካት እየተንቀሳቀሰ መሆኑን ከእቅዱ መውጣት ጀምሮ ያሉ መረጃዎችን ስንጠቅስ መቆየታችን ይታወሳል።
በኢትዮጵያ በሰላም ወጥቶ መግባትም አሳሳቢ ደረጃ ላይ ደርሷል ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ ስጋታቸውን ገለጹ። ዛሬ በተጀመረው የቅዱስ ሲኖዶስ መልአተ ጉባኤ መክፈቻ ላይ ንግግር ያደረጉት ቅዱስነታቸው በሀገር ደረጃም እየቀጠለ ያለው ያለመግባባትም ለጠቅላላ ማህበረሰባችን ፈተናም ከሆነ ውሎ አድሯልም ብለዋል። ለቤተክርስቲያናችን ፈተና ምንጭም ከሆኑት ጉዳዮች መካከል አንዱና እድል ሰጪው ሁኔታም ይህም አገራዊ አለመግባባት ነው ሲሉም ብፁዕነታቸው ገልጸዋል። ብፁዕ አቡነ ማቲያስ በዚሁ ንግግራቸው ባለፉት አመታት በቤተክርስቲያኒቷና በአገልጋዮቿ ላይ የሚፈጸሙ በደሎችም ቀጥለዋል፣ ወደፊትም የሚያስቆማቸው ሁኔታ መኖሩን እንጠራጠራለን። መነኮሳትም መምህራን ካህናትም ምእመናን አብያተ ክርስቲያናትም ከባድ ፈተና እየደረሰባቸው ነው። ይህ ችግራችንን ለመፍታት የሚታይ ጉልህም ጥረትም የለም ሲሉም ቅሬታቸውን ገልጸዋል። የቤተክርስቲያኒቱ ውስጣዊ ችግሮችንም በተመለከተም ቅዱስነታቸው በሰጡት አስተያየትም በቤተክርስቲያኒቱ ውስጥም የሹመት ፈላጊነትና የንዋየ ፍቅር ማየሉን መነቃቀፍም እየሰፋ መምጣቱን ኃላፊነትም የጎደላቸው ኢሃይማኖታዊ ንግግሮች መበራከታቸውን በመመናን ወይም በበጎችም ዘንድ የነበረውን ተአማኒነትና ተደማጭነትን ሊቀንስብን እየተንደረደረ ነው ሲሉም ስጋታቸውን ገልጸዋል። ቅዱስ ሲኖዶስ ዛሬ የጀመረውናም ለቀናት በሚዘልቀው ምልአተ ጉባኤው ቤተክርስቲያኒቷም እየፈተኑ በሚገኙ ሀገራዊ ሁኔታዎችና ውስጣዊ ችግሮች ዙሪያም መክሮ ውሳኔዎችን ያሳልፋልም ተብሎ ይጠበቃል። የአማራ ፋኖ በጎጃም አስቀድሞ ይፋ አድርጎት የነበረውን የእንቅስቃሴ ገደብ በተመለከተ ዛሬ አጠር ያለ መግለጫ ሰጥቷል። ከነገ ጀምሮ መንገዶች ክፍት ይሆናሉ ብሏል። የአማራ ፋኖ በጎጃም የአርሶ አደሩን ግብአት ተጓጉዞ እስኪጠናቀቅ ተጨባጭ ሁኔታው ታይቶ ሌላ መግለጫ እስኪሰጥ ድረስ የተዘጉ መንገዶች ከነገ ጀምሮ ክፍት ይደረጋሉ በማለት አስቀድሞ የእንቅስቃሴ ገደብ ጥሎ የነበረበትን ውሳኔ ማንሳቱን አስታውቋል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ እስከ ግንቦት 30 ድረስ የአማራ ህዝብ ላይ ጥቃቱን ፈጸመ የፋኖ እንቅስቃሴን አዳክማለሁ በሚል ለፉት 11 ወራት ያካሄደ ያለውን ጦርነት በበላይነት ለማጠናቀቅ እንቅስቃሴ ማድረጉን ተከትሎ የአማራ ፋኖ በጎጃም በመሪው አርበኛ ዘመነ ካሴ በኩል ይፋ ያደረገው የእንቅስቃሴ ገደብ ምክንያት በማድረግ በርካታ ተሽከርካሪዎች ባሉበት እንዲቆሙ የተደረገ ሲሆን የጠላትን እንቅስቃሴ ለመክታት በተወሰደው በዚህ እርምጃ የአገዛዙ ባለስልጣናት በከፍተኛ ደረጃ መደናገጣቸው ታውቋል። በዛሬው ዕለት የአማራ ፋኖ በጎጃም ያደረጃጀት ጉዳይ ኃላፊ እሸቱ ጌትነት የአርሶ አደሩ ግብአት ተጓጉዞ እስኪጠናቀቅ ነባራዊ ሁኔታው ታይቶ ውሳኔው መሰጠቱን መሰረት ማድረግ መንገዶች ከነገ ጀምሮ ክፍት እንደሚደረጉ ውሳኔያቸውን ይፋ አድርጓል። ይበንዴ እንዳለ በአማራ ክልል በምዕራብና ምስራቅ ጎጃም ዞኖች ያሉ መንገዶች መዘጋታቸው ነዋሪዎች ለመንቀሳቀስ ተቸግረናል በማለት ቅሬታ ያቀረቡ ሲሆን ያገዛዙ ባለስልጣናት ፋኖ መንገድ ዘግቶባችሁ ያሰቃያችሁ ነው በማለት አስቀድሞ በተለያዩ ሱቆች ያሉ ሸቀጦች ጭምር ለህዝቡ እንዳይደርስ ከፍተኛ ጫና ሲያደርጉ እንደነበር ከአከባቢው ተጨማሪ መረጃዎች ይገልጻሉ። ካለፈው ሮብ ጀምሮ ለአንድ ሳምንት በተዘጋው የመንገድ እንቅስቃሴ የጠላት ኃይል ብቻ ተለይቶ የሚያደርጋቸውን እንቅስቃሴዎች ላይ ጥቃት ለመፈጸም ያስቻለና ፋኖ ለተከተለው የደፈጣ ጥቃት ወታደራዊ ስትራቴጂ እጅግ አመቺ እንደነበርና ህዝቡ እግረ መንገድ እንዳይጎዳ ከፍተኛ አስተዋጽኦ ያደረገ ሲሆን የአገዛዙ ካድሬዎች ህዝቡን በመንግስት እንቅስቃሴ ላይ አመጣው ለውጥ የለም በማለት በአማራ ህዝብ ላይ የጀመሩትን ጦርነት ለመቀጠል ያላቸውን ፍላጎት ጭምር በአደባባይ ሲቀሰቅሱ የነበረ ሲሆን ለገበሬው ግብአት የሚሆኑ ማዳበሪያዎችን ጭምር በአንዳንድ ቦታዎች ያገዛዙ ስልጣን አስጠባቂ ወታደሮች እስከ መዝረፍና ባለቆቻቸው ትዛዝ አትርፈው ለሚሸጡ ነጋዴዎች እስከ መሸጥ መድረሳቸውን ሰሞኑን ከኮምቦልቻ ያወጣውን መረጃ መሰረት አድርገን መዘገባችን አይዘነጋም። የመንገድ ክልከላው ከነገ ጠዋት 12 ሰዓት ግንቦት 22 ቀን 2016 ጀምሮ እንደሚነሳ አማራ ፋኖ በጎጃም ማስታወቁን ተከትሎ ሹፌሮችና ህዝቡ የእንቅስቃሴው መነሳትን እንዲያውቁና በየትኛው መንገድ ላይ ተሽከርካሪ ለማስቆም እንዳይሞከር ተጨማሪ መረጃዎች ወጥተዋል። የአሜሪካ አስተዳደር በኢትዮጵያ በውይይት ሰላምን ለማስፈን የሚደረጉ ጥረቶችን እንደሚያግዝም የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ገለጹ። የውጭ ጉዳይ ሚኒስትሩ የደርግም ስርዓት ወድቆ ኢህአዴግ ስልጣኑን የተቆጣጠረበትን የግንቦት 20ን በዓል አስመልክተው በሚኒስቴር መስሪያ ቤታቸው አማካኝነት ባወጡትም አጭር የእንኳን ደስ አላችሁ ወይም የመልካም ምኞት መግለጫቸው ብሔራዊ ቀናችሁን በመታከብሩበት ዕለትም በአሜሪካ
መንግስትስም ለኢትዮጵያ ያለንን መልካም ምኞትም ላቀርብ ወዳለሁም ብለዋል። ወቅቱም የዩናይትድ ስቴትስና ኢትዮጵያ ዲፕሎማሲያዊ ግንኙነትም የጀመሩበትን 120ኛ ዓመት የሚከበርበት አጀንዳ የሚከበርበትም እንደሆነ በመግለጽ ያወሱት ብሊንከን በኢትዮጵያውያን በአሜሪካውያን መካከል ያለው ግንኙነት መጠናከር ትስስሩን ማጥበቅም እንደሚያሻም አመላክተዋል። የውጭ ጉዳይ ሚኒስትሩ በመካከለም ለኢትዮጵያ እገዛም አሜሪካ ታደርጋለችም ካሏቸው ጉዳዮች ውስጥም የጋራ ኢኮኖሚያዊ ደህንነትን ማረጋገጥም ጤናን የአየር ንብረት ለውጥን የመሳሰሉ ዓለም አቀፍ ችግሮችን በትብብር መፍታት የሚሉትን ይተቀሱበታል። የገጠማችሁን ፈተናዎችን ተቋቁማችሁ ብሩ ተስፋ ለመፈንጠቅም በያዛችሁት ባሉትም ጥረትም የአሜሪካ ህዝብን ከኢትዮጵያ ህዝብ ጎን ይቆማል። ይህንንም አጋጣሚ ምክንያት በማድረግ የአክብሮት መልካም ምኞትም አደርሳለሁም ሲሉ የመልካም ምኞታቸውን ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ኮሙኒኬሽን ጽህፈት ቤት በበኩሉ የግንቦት 20ን በዓል በማስመልከት ባወጣው የጽሑፍ መግለጫ ግንቦት 20 1983 የትግራይ ህዝብ ተጭኖበት የነበረውን ጭቆናና አፈናን በማስወገድ በፍትህና በእኩልነት ላይ የተመሰረተ አዲስ ህዝባዊና ዲሞክራሲያዊ ስርዓት ለመመስረት ያካሄደው ትግል በድል የተጠናቀቀበት ነው ብሎታል። የግንቦት 20 አከባበር በኢትዮጵያ በኦፊሴል ይከበር አይከበር የሚሉ የተቃርኖ ጎራዎችም ሰሞኑን በተለያዩ መንገዶችም ሲሰራጩ መስተዋላቸውን ለመታዘብም ተችሏል። የአብይ አህመድ አገዛዝ የኮማንዶና የደህንነት አባላት የተባሉትን በምርኮኛ ስም እንዲገቡ መመሪያ መስጠቱን ከአገዛዙ መከላከያ ደህንነት የተገኙ መረጃዎች ገልጸዋል። በፋኖችና መሪዎቻቸው በኩል ከፍተኛ ጥንቃቄ እንዲደረግ ወደ ፋኖ ቀጠናውስ ከመግባታቸው በፊት ሰሞኑን የሚማረኩ ላይ ጥንቃቄ እንዲደረግና በተለይም በአነስተኛ ቁጥርና በቡድን ሆነው የሚመጡ ምርኮኞች ላይ ጥንቃቄ እንዲወሰድ ጥሪ ቀርበዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በከፍተኛ ደረጃ ያሰማራውና እስከ ግንቦት 30 ድረስ ይጨርሳል ማለት አራተኛ ዙር ልዩ ኦፕሬሽን ያለውን ተከትሎ ወታደራዊ ሽንፈት ያስከተለበትና ፋኖ እንጂ የአማራ ክልልን ባህር ዳር ላይ ያስቀመጣቸው ተላላኪና ባንዳዎች እንደማያስተዳድሩ በግልጽ እየታየ መምጣቱን ምክንያት በማድረግ አዲስ እቅድ አውጥቶ የተንቀሳቀሰ መሆኑ ታውቋል። ከዚህ ቀደም ያገዛዙ የመከላከያ ደህንነት አባላት የተባሉ በተናጠል እንቅስቃሴ እንዲያደርጉ የተወሰነና የፋኖ ወታደራዊ መረጃን ተከትሎ አንዳንዶቹ ተልኳቸውን ሳይፈጽሙ በፋኖ ቁጥጥር ስር መዋላቸው አንዳንዶቹም በተወሰደባቸው ጥቃት መደምሰስ ሳቸውን ተከትሎ የሰሞኑ ወታደራዊ እንቅስቃሴ ያልተሳካለት የአብይ አገዛዝ እስከ ግንቦት 30 ድረስ ያለውን ኦፕሬሽን ያጠናክራሉ ያላቸውን የአገዛዙን ወታደራዊ ደህንነት አባላትና ኮማንዶዎችን ግንባር ፈጥረው በመርኮኝነት ስም በተለያዩ አቅጣጫዎች ፋኖን እንዲቀላቀሉ ተልኮ ተሰጥቷቸው የተንቀሳቀሱ ሲሆን ባዶ እጃቸውን በመሆን ፋኖን ከተቀላቀሉ በኋላ ጥቃት ሰንዝረው መሳሪያ እንዲረከቡና በፋኖ መሪዎችና አባላት ላይ ጥቃት እንዲፈጽሙ በተለያዩ አቅጣጫዎች ደረጃ በደረጃ በእያንዳንዱ የፋኖ ብርጌድ ወይም አዛዥ ቹ በሚገኙበት ቀጠና ውስጥ በሁለት ሶስት አቅጣጫ እንዲማረኩ ተዛዝ መስጠቱ ታውቋል። የሚማረኩት መሳሪያዎችና ተተኳሾች እንዳይሰሩ ተደርጎ ሆን ተብሎ የተዘጋጁ መሆናቸውን ይህን ግምት ውስጥ በማስገባት ፋኖችና የፋኖ መሪዎች ምርኮኞች የተባሉን ወደ ቀጠናቸው ከማስገባታቸው በፊት ከፍተኛ ጥንቃቄ እንዲያደርጉ ጥሪ ቀርበዋል። መደበኛ ምርኮኞች የተጎሳቆሉ በደሚያቸው ልጅ ሆኑና እነዚህ ሲቀለቡ የከረሙ የኮማንዶ ስልጣና የወሰዱ ከሰውነታቸው ፈርጠም ያሉና የደነት አባላቱም ከአንድ አከባቢ በብዛት የተመለመሉ መሆናቸው ኦሮምኛ ቋንቋ የሚናገሩ አማርኛ አቀላጥፈው የሚናገሩና ለገዛዙ ወታደራዊ ደህንነት ከኦሮሚያ ደህንነት ውስጥ እንዲዛወሩ የተደረጉ ጭምር እንዳሉበት ይኸው መረጃ ይገልጻል። ከዚህ ቀደም ያብያ መዳገዛ ስልጣን አስጠባቂ ወታደሮቹን ውጤት አለማምጣት ተከትሎ የምስራቅ አማራ ፋኖ መሪዎችን ለመግደል በሚል የአገዛዙ ኮማንዶዎችን የምስራቅ አማራ ፋኖ ዩኒፎርም አስይዞ እስከመላክ የደረሰ ቢሆንም የፋኖ ደህንነት መረጃዎችን መሰረት በማድረግ አስቀድሞ ጥቃት ከመድረሳቸው በፊት በደፈጣ መደምሰሳቸውን ጠቅሰን መዘገባ ችን አይዘነጋም። አዲሱ ተልኮ የተሰጣቸው በኮማንዶ ስም ከአገዛዙ ወታደራዊ ደህንነት ጋር ግንባር ፈጥረው በመርኮኝነት ስም የሚንቀሳቀሱ በአሁን ወቅት በሁሉም ከፋኖ ጋር ውጊያ በሚደረግባቸው አካባቢዎችና የፋኖ እንቅስቃሴ ያለባቸው በሚባሉ ቦታዎች ሁሉ በሁለት ሶስት ቡድን በተለያየ መንገድ ምርኮ እንዲያደርጉ ተልኮ ተሰጥቷቸው መንቀሳቀሳቸው ታውቋል። አገዛዙ ሰሞኑን የጀመረውን ጥቃት ተከትሎ በርካታ ስልጣን አስጠባቂ ወታደሮቹ በተለያየ ግንባር እየተደመሰሱ እየቆሰሉና አንዳንዶችም እጃቸውን የሰጡ ሲሆን ሁነተኛ ምርኮኞቹን ከነዚህ ምርኮኞች ለመለየት ከፍተኛ ጥንቃቄ ሊደረግ እንደሚገባም ተጠቅሷል።
በቅዱስ ሲኖዶስ ስብሰባ ላይ እንዳይገኙ ከአሜሪካ ወደ ኢትዮጵያ እንዳይሄዱ ክልክላ የተደረገባቸው ብፁዓን አባቶችን አስመልክቶ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሰሜን ካሊፎርኒያ ኔቫዳና አሪዞና ሀገረ ስብከት መግለጫ አወጣ። ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ጽፈት ቤት አዲስ አበባ በሚል በብፁዓን ሊቃነ ጳጳሳት ላይ የተደረገው ጉዞ ክልክላን በመቃወም ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሰሜን ካሊፎርኒያ ኔቫዳና አሪዞና ሀገረ ስብከት መግለጫ አወጣ ሲሆን ሲኖዶሱ በጉዳዩ ላይ ውሳኔ እንዲሰጥ ጠይቋል። የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር በአገረ ስብከታቸው የነበራቸውን ሐዋርያዊ ተልእኮ አጠናቀው እንደረፋ አቆጣጠር ፌብሩዋሪ 6 ቀን 2024 ዓ.ም ተመረጠ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ እስከዛሬ ምክንያቱ ባልታወቀ መንግስት ውሳኔ ወደ ሀገር እንዳይገቡ መከልከሉና በመጡበት አውሮፕላን ወደ አገር አሜሪካ እንዲመለሱ መደረጉን ያስታወሰው መግለጫ በተመሳሳይ ብፁዕ አቡነ ቴዎፍሎስ ዶክተር የሰሜን ካሊፎርኒያ ኔቫዳና አሪዞና ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ ያቆብ የጆርጂያና አካባቢው ሀገረ ስብከት ሊቀ ጳጳስ በቅርቡ ለ2016 ርክበ ካህናት ወይም ዛሬ ለተጀመረው ቅዱስ ሲኖዶስ አመታዊ ቅዱስ ሲኖዶስ ስብሰባ ወደ ኢትዮጵያ ጉዞ ለማድረግ በተነሱበት ቀን ምክንያቱ ባልታወቀ የመንግስት ውሳኔ በኢትዮጵያ አየር መንገድ መሳፈር እንደማይችሉ ስለተነገራቸውና በሌላ አየር መንገድ ለመጓዝ ባደረጉት ጥረትም ህጋዊ ዓለም አቀፍ የጉዞ ዶክመንት ያላቸው ያለ ቪዛ መጓዝ አትችሉም በሚል ክልከላ ከቅዱስ ሲኖዶስ ስብሰባ መገኘት አለመቻላቸውን ይሄው መግለጫ ጠቅሷል። ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሰሜን ካሊፎርኒያ ኔቫዳና አሪዞና ሀገረ ስብከት ጽፈት ቤት ባወጣው በዚሁ መግለጫ ለሀገረ ስብከቱ ጽፈት ቤት በደረሰው ግልባጭ ደብዳቤ ክልከላውን ለማወቅ መቻሉን ጠቅሶ በቅዱስ ሲኖዶስ ዋና ጸሐፊ ላይ የተወሰደው እርምጃን ጨምሮ በሁለቱ አባቶች ወደ ሀገር ለሲኖዶሱ ስብሰባ እንዳይሄዱ የተደረገባቸውን ክልከላ ምክንያቱ ያልታወቀና አግባብነት የሌለው በመሆኑ እንዲሁም የቅዱስ ቤተክርስቲያን ክብር የተጋፋና ተቋማዊ ህግ መብቷን የጣሰ በመሆኑ ቅዱስ ሲኖዶስ ለጉዳዩ የሚሆን መፍትሄና ውሳኔ ዛሬ በጀመረው የቅዱስ ሲኖዶስ ስብሰባ መክፈቻ ዕለት በቀዳሚነት እንዲሰጠው በታላቅ አክብሮት እንጠይቃለን በማለት ለሲኖዶሱ በላኩት በዚሁ መግለጫ ላይ ጠቅሰዋል። ይበንድ እንዳለ አብይ አህመድ አገዛዝ ቤተክርስቲያኒቷን ለማዳከም ከፍተኛ ጥረት ያደረገ ሲሆን የሲኖዶሱን ስብሰባ ምክንያት በማድረግ ከውስጥ ቤተክርስቲያኒቷን እንዲያዳክሙ ተልኮ የተሰጣቸው አባቶችን ሽፋን በማድረግ አላማውን ለማስፈጸም የአላማዬ ተቃራኒ ናቸው ካላቸው ከውጭ እንዳይገቡ ከተከለከሉት አባቶች በተጨማሪ በውስጥም በከፍተኛ ጫና ያሉ አባቶች እንዳሉ አስቀድሞ ጠቅሰን መዘገባችን አይዘነጋም። ይህ እንዴ እንዳለ ዛሬ ጧት በጫና ውስጥ ያለው ቅዱስ ሲኖዶስ ስብሰባውን የጀመረ ሲሆን በሲኖዶሱ ምልአተ ጉባኤ በአጀንዳ አርቃቂ ኮሚቴነት የተመረጡ አባቶችም ይፋ ሆኗል። ከነዚህ አባቶች ውስጥ አንዳንዶቹ ለአገዛዙ አጀንዳ ለማስፈጸም የቆሙ መሆናቸውን በቅሬታ የተነሳ ሲሆን ሰባት አባላት ያሉት አጀንዳ አርቃቂ ኮሚቴ ብፁዕ አቡነ ዲዮስቆሮስ፣ ብፁዕ አቡነ ቀሌምንጦስ፣ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ ዮሴፍ፣ ብፁዕ አቡነ ሩፋኤል፣ ብፁዕ አቡነ ሪያቆስ እና ብፁዕ አቡነ ገብርኤልን ያካተተ ነው። አቡነ ሩፋኤል የተባሉት ቀደም ሲል ብፁዕ አቡነ ሉቃስን ውግዘት ወደ ጎን በማድረግ አብይ አህመድን ከመመረቅ አልፈው አብይን ይቃወሙ ያሏቸውን የሃይማኖት አባቶች ጨምሮ በርገር በሊታ በማለት ለማዋረድ መሞከራቸው ቅሬታ ሲያስነሳባቸው እንደነበር አይዘነጋም። አንድ መንግስታ ያልሆነ አሜሪካ በቀል ግብረሰናይ ድርጅት ባልደረባው በኢትዮጵያ ውስጥ በታጣቂዎች መገደሉን ድርጅቱ አስታወቀ። መቀመጫውን በአሜሪካ ኦሪጋን ግዛት ባደረገው ለትርፍ ያልተቋቋመው የህክምና እንክብካቤ ተቋም ሹፌር የነበረው ሙስጠፋ አልከሲም ባለፈው አርብ ከስራ ባልደረቦቹ ጋር በአማራ ክልል በመጓዝ ላይ ሳሉ በታጣቂ ኃይሎች በተቃጣባቸው ጥቃት ሙስጠፋም ህይወቱም ሲያልፍም ለጊዜው ቁጥራቸው ያልተገለጹ ሰራተኞች ጉዳት እንደደረሰባቸው የሜዲካል ኬር የተሰኘው ድርጅት ቃል አቀባይ ከረን ካርቴስ ፕላት ለመናገራቸውን የአሜሪካው የዜና አገልግሎት አሶሴትድ ፕሬስም ዘግቧል። ድርጅቱ በማህበራዊ ትስስር ገጽ ፌስቡክ አንገን ባወጣው ዝክረ ሙስጠፋም መልእክቱም የስራ ባልደረባችን ሙስጠፋን በምንዘክርበት በዚህ ወቅት ሙስጠፋም የከፈለውን መስዋዕትነትን በህሊናችን ውስጥም ይኖራል ብሏል። የእርዳታ ሰራተኞችን ከየትኛውም ወገን ጋር አይወግኑም ያለው መግለጫው እነዚህ በጄኔቫው ዓለም አቀፍ ስምምነት መሰረትም ጥበቃ የሚደረግላቸው የእርዳታ ሰራተኞችም የሰብአዊ እርዳታዎችን እንዲያከናውኑ የደህንነት ጥበቃም ያሻቸዋልም ብሏል። ባልታወቁም ታጣቂ ኃይሎችም ህይወቱ ተቀጥፏል የተባለው የአሜሪካው በቀል የህክምና ባለሙያው ሾፌር ሙስጠፋም የትኛው የአማራ ክልል ውስጥም ጉዳት እንደደረሰበትም በዝርዝርም አልተገለጸም። አግባብ
አግባብነት ያላቸው ባለድርሻ አካላትም የሰጡት ምላሽም የለም። አሜሪካው የሜዲካል ተቋም በኢትዮጵያ ውስጥም ካለፈው ሚያዝያ ወይም ከፈረንጆቹ አፕሪል 2021 ላለፉት 3 አመታትም ጀምሮ እየተንቀሳቀሰ ሲሆን በአብዛኛው ከስደተኞች ጋር ከአገር ውስጥም ተፈናቃዮችና የጦርነትም ጉዳተኞች ጋር በተያያዘም በአምስት የኢትዮጵያ ክልሎችም እንደሚሰራም ከድርጅቱ ከወጣው መረጃ ለማወቅም ተችሏል። የኦሮሚያ ክልል ይሁሃል የተባሉ ኮማንዶዎች በግልጽ ያደረጉት የዘር ጥላቻ ቅስቀሳ በማህበራዊ ሚዲያ እየተዘዋወረ ይገኛል። ኦሮሚያ ክልል ሹፌሮች በከፍተኛ ደረጃ መማረራቸውና በእንቅስቃሴያቸው ላይ ጫና ያመጣ ስለሆነ ቅሬታቸውን መግለጽ ዛሬም ተጠናክሮ ቀጥሏል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ ካሰማራው ስልጣን አስጠባቂ በተጨማሪ የኦሮሚያ ልዩሃይሎችን ልብስ ቀይሮ በአገዛዙ መከላከያ ስም አማራ ክልል ያሰማራ ሲሆን የኦሮሚያ ልዩሃይል የተባሉ ኮማንዶዎች በቲክቶክ አካውንት ባሰራጩት የጥላቻ ቅስቀሳ አማራ መጣን ልብ ማለት በአማራ ላይ ያላቸውን የዘር ማጥፋት እቅድ ጭምር ይፋ ያደረገና አዲስ አበባኛ ነች አማራ መጣን ልህኛ ነን ያለን ልብ ማለት ያደረጉት የዘር ማጥፋት እንቅስቃሴ ጥሪና ማስፈራሪያ በማህበራዊ ሚዲያ በስፋት እየተሰራጨ ይገኛል። አብይ አህመድ ወለጋ ንቀምት ስታዲየም ላይ በአማራ ህዝብ ላይ ጥላቻ ቅስቀሳ ያደረገበትና አገዛዙ በተግባር እየፈጸማቸው ያሉት ድርጊቶች በተጨማሪ ያስተጣቀቃቸው ወታደሮች ጭምር በዚህ ደረጃ በአንድ ህዝብ ላይ ተመስተናል መጣንልህ ማለታቸው አራት ኪሎ ያለው አገዛዝ ጸረ አማራ አመለካከት በመያዝ በአማራ ህዝብ ላይ ከፈተው ጦርነት መነሻ ሲሆን ከጦርነቱ መጀመር አስቀድሞ የአማራ ልዩ ኃይል ትጥቅ ፍታ በማለት አማራን ደረጃ በደረጃ ትጥቅ ለማስፈታት በተወሰነበት ወቅት የሌሎች ክልሎች ልዩ ኃይልም ይፈርሳል የተባለ ቢሆንም ቁጥሩ 300 ሺህ ይደርሳል የተባለ የኦሮሚያ ልዩ ኃይል ስልጣና ዛሬም ተጠናክሮ የቀጠለ ሲሆን ወጣቶችን ጭምር በዘር ጥላቻ ቅስቀሳ ለውትድርና ከመመልመል አልፈው በየአካባቢያቸው ለውትድርና ያልደረሱ ልጆችን ሳይቀር አማራ የኦሮሞን ስልጣን ሊነጥቅ ነው ለዚህ መታገል አለብን የሚል ቅስቀሳ ካድሬዎች ጭምር ያደረጉ የሰላም ጠባቂ በሚል ሽፋን በየአካባቢው የሚያሰለጥኗቸው ተመሳሳይ አጀንዳ እንዳላቸውና ይህንን ተግባራዊ ለማድረግ ሲቀሰቅሷቸው እንደነበር ተደጋግሞ መገለጹ አይዘነጋም። ብሮ አዲስ አበባ የኛ ነው አንንም አረጋግኛ ነው አረጋግኛ ነው አዲስ አበባ የኛ ነው የኛ ነው መጣብቆ ኮማንዶ እየመጣ ነው ማን እየተቀሰው ፋን ነው እኔ ነኝ አማራ እየተቀሰው ምንድን ነው ይመጣው እኛ መጣብቆ ኬዝ ነው ባያ እየመጣ ነው ያንዳንድ ስታብከን አማራ የምትባለው እየመጣውልን ነው እየመጣውልን ነው ይበንዲ እንዳለ ሹፌሮች ኦሮሚያ ክልል አቋርጠው በሚሄዱበት ወቅት በተደጋጋሚ ከፍተኛ የኮቴና ሚሊሻ በሚል መዋጮ እየተጠየቁና ችግር ላይ መሆናቸውን በማህበራዊ ገጻቸው እየተጠቀሱ ሲሆን በኮቴና ሚሊሻ መዋጮ ስም ኦሮሚያ ክልል ከቦታ ቦታ የሚደረገውን ጫና ከፍተኛ ክፍያ ተከትሎ ከጅቡቲ የተለያዩ ወደብ ደረቅና ፈሳሽ ጭነት የሚመጡ አሽከርካሪዎችን ጨምሮ ኦሮሚያ ክልል አቋርጠው የሚሄዱና በክልሉ የሚንቀሳቀሱ አሽከርካሪዎች በከፍተኛ ደረጃ መማረራቸውን እየገለጹ ይገኛል። እኔ ገልባጭ ሹፌር ነኝ አብዛኛው ጊዜ የምሰራው ከመቂ አዲስ አበባ አሽዋ ነው። በዚህ መሃል አምስት ቦታ ኮቴ ለመቆረጥ ትገደዳለህ። መቂ ዓለም ጤና ቆቃ ሞጆ ቢዮ ደንካካ በአምስቱ ቦታ ያንዳንዱ አንዳንድ ሺህ የቆረጥ አምስት ቦታ ትከፍላለህ። ከተከራከርክ ቆርጫለሁ ብለህ ትደበደባለህ የሚል መረጃ ደርሶናል በማለት በማህበራዊ ገጻቸው የተቀሰሱ ሲሆን ሰሞኑን በቪዲዮ ጭምር አስደግፈው ሹፌሮች በቀጥታ እየተፈጸመባቸው ያለውን ድርጊት ማጋለጣቸውን ጠቅሰን መዘገባችን አይዘነጋም። ይበንዲ እንዳለ ትላንት ማታ ከመታሃራ አዋይ 7 ማከል ፍጹም የሚባል ከድሬዳዋ አዲስ አበባ የሚሰራ ፒካፕ ሹፌር በታጠቁ ኃይሎች በተሰነዘረ ጥቃት ህይወቱ ያለፈ ሲሆን መኪናውን ያሽከረከረ ስለተተኮሰበት ከሌላ የጭነት መኪና ጋር ተጋጭቶ በጥይት ህይወቱ ያለፈው ሹፌር በተጨማሪ ተሽከርካሪው ውስጥ የነበረ ሌላ ሰው በአደጋው ጉዳት እንደደረሰበት ይኸው የሹፌሮቹ ማህበራዊ ገጽ አቅሷል። የአብይ አህመድ አገዛዝ በንጹሃን ላይ የሚፈጽመውን ጭፍጨፋና በአማራ ክልል የከፈተውን ጦርነት ተከትሎ የአብነት ትምህርት ቤት ተማሪዎችን ጨምሮ ሰላማዊ ሰዎችን በድሮና በከባድ መሳሪያና በአገዛዙ ወታደሮች መጨፍጨፋቸውን በመቃወም አብይ አህመድና በስልጣን አስጠባቂ ሰራዊቱ ላይ በአድማ ብተናና ሚሊሻዎች ላይ ጭምር ውግዘት ያቀረቡት ብፁዕ አቡነ ሉቃስን ቅዱስ ሲኖዶሱ ለማውገዝ እንዳይሞክር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በመስራቅ አውስትራሊያና ኒውዚላንድ ሀገረ ስብከት ጽህፈት ቤት ባወጣው መግለጫ ጠቅሷል። በአገዛዙ ላይ ውግዘት ያስከተሉትን ብፁዕ አቡነ ሉቃስን በሲኖዶሱ አማካኝነት ለማስወገዝ የአብይ አህመድ አገዛዝ ከፍተኛ ጫና በሲኖዶሱ ላይ ያደረገ ሲሆን ቤተክርስቲያኒቱን ለመክፈልና ለማዳከም ከሚያደርጋቸው እንቅስቃሴ ጎን ለጎን በአቡነ ሉቃስ ላይ ውግዘት እንዳይደረግ የሚጠይቁ የተለያዩ መግለጫዎች ይወጡ ሲሆን በምስራቅ አውስትራሊያና ኒውዚላንድ ሀገረ ስብከትም ተመሳሳይ መግለጫ በማውጣት ለሲኖዶሱ ኮዲው ጥያቄ አቅርበዋል። ድሃ ተበደለ ፍርድ ተጓደለ ብለው የእረኝነት ተግባራቸውን በይፋ በተወጡት በሀገረ ስብከታችን
ሊቀ ጳጳስ በብፁዕ አቡነ ሉቃስ ላይ መንግስት በይፋ ክስ መስርቶ የ9 አመት እስራት በይኗል ያለው የመግለጫ ከዚህ በተጨማሪ አንዳንድ ብፁዓን ሊቃነ ጳጳሳት ባልተሰጣቸው ስልጣን ብፁዕ አቡነ ሉቃስን በአደባባይ ሲያወግዙ ሌሎቹ ደግሞ የቅዱስ ሲኖዶስ ምልአተ ጉባኤ ብፁዕነታቸውን እንዲያወግዝ አጥብቀው ሲጠይቁ ሰምተናል በማለት ድርጊቱን ተቃውሟል። ብፁዕ አቡነ ሉቃስ ከቀደሙት ከነ ነብዩ ኤልያስ ከነ መጥመቀ መለኮት ቅዱስ ዮሐንስ ከቅዱስ ዮሐንስ አፈወርቅ ከነ ብፁዕ አቡነ ጴጥሮስ የተማሩትን ኦሪትም ወንጌልም የሚያስተምሩትን ለተገፋውና ለተጨቆነው ድምጽ መሆኑን ያሳዩ አባት ናቸው ያለው የመግለጫ በአንዳንድ የመንግስት ደጋፊና የጥቅም ተባባሪ በሆኑ አባቶች ቅዱስ ሲኖዶሱ በብፁዕ አቡነ ሉቃስ ላይ አንዳች የውግዘት ቃል እንዳያስተላልፍ በጥብቅ እንጠይቃለን ብለዋል። ይህንን ጥያቄያችንን ችላ ብሎ ቅዱስ ሲኖዶስ የጥቂት አባቶችና የመንግስትን አጀንዳ ተቀብሎ ወደ ውግዘት ሄድ ወጭ ሀገር ያለን የቤተክርስቲያን ልጆች ይህን ውሳኔ ማንቀበል መሆኑን ከወዲሁ ማሳወቅ እንወዳለን። በተጨማሪም ቅዱስ ሲኖዶስ በብፁዕ አቡነ ሉቃስ ላይ ያለርሳቸው ፈቃድ ሌላ ብፁዕ ሊቃነ ጳጳስ የሚመድብ ከሆነ ለመቀበል የማንችል መሆናችን ከወዲሁ በአጽንኦት እናሳውቃለን ብለዋል። በቅርቡ በምዕራብ ወለጋ ሀገረ ስብከት በተካሄደ የንግስና በዓል ላይ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሩፋኤል ህገ ቤተክርስቲያንን በጣሰና የቅዱስ ሲኖዶስን ሉዓላዊነት በተጋፋ መልኩ 7ኛው ፓትርያርክ ለመሾም እየተጋደሉ መሆናቸውን ገልጸው በዚህ ትግል ውስጥ የሀገረ ስብከታቸው ምእመናን እንዲያግዟቸው ጥሪና ቅስቀሳ ሲያደርጉ አይተናል በማለት ድርጊቱን ኮንነዋል። የሊቀ ጳጳሱ አካሄድ የቅዱስ ሲኖዶሳችንን አንድነት የሚንድ ወቅዱስ አቡነ ማቲያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት በሙሉ ጤንነት የአባትነታቸውን አደራ እየተወጡ ባሉበት የተደረገ የመፈንቅለ ፓትርያርክ ዘመቻ በመሆኑ ድርጊታቸውን በጽኑ እናወግዛለን። ቅዱስ ሲኖዶሳችንም በህገ ቤተክርስቲያን መሰረት ብፁዕ አቡነ ሩፋኤልን በቀኖና በቤተክርስቲያን መሰረት እንዲጠይቃቸውና አስተማሪ የሆነ እርምጃ እንዲወስድ እንጠይቃለን ብለዋል። የቅዱስ ሲኖዶሳችን ዋና ጸሐፊ የሆኑት ብፁዕ አቡነ ጴጥሮስ በመንግስት በተፈጸመባቸው በደል ወደ ሀገር እንዳይገቡ ከቦሌ አየር መንገድ እንዲመለሱ መደረጉንም በዚህም ከፍተኛ መጉላላት መዳረጋቸው የተፈጸመው በደል በሊቀ ጳጳስ የተደረገ ሳይሆን ታላቋ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ክብር የነካ ድፍረት ድርጊት መሆኑን ገልጸዋል። ይህ ሁሉ ሲፈጸም ቅዱስ ሲኖዶሳችን ጉዳዩን ያለ መለያየት በአንድነት ያላወገዘው ነው ያለው መግለጫ በዚህ ድርጊቱ ተቃዋሚ በማጣቱ የልብ ልብ የተሰማው መንግስት አሁን ደግሞ አንዳንድ በውጭ ሀገር ተልኳቸውን በመፈጸም ላይ የሚገኙ ብፁዓን ሊቃነ ጳጳሳት በግንቦቱ እክበ ካህናት ወደ ሀገር እንዳይገቡ ክልከላ እያደረገ መሆኑን ከሚዲያዎች መረዳት መቻላቸውን ገልጸዋል። እንደወጣው መረጃ ከሆነ ብፁዓን ሊቃነ ጳጳሳቱ ወደ ሀገር እንዳይገቡ ከተከለከሉ አገር ውስጥ ብቻ በሚገኙ አበው የቅዱስ ሲኖዶስ ስብሰባን ማካሄድ ፈጽሞ አግባብነት የሌለውና ለወደፊቱም በቤተ ክርስቲያናችን ውስጥ መከፋፈልን የሚፈጥር አደገኛ አካሄድ በመሆኑ ሁሉም የቅዱስ ሲኖዶስ አባላት ባልተሟሉበት የ2016 ዓ.ም የርክ ካህናት ወይም የቅዱስ ሲኖዶስ ስብሰባ እንዳይደረግ እንጠይቃለን በማለት መግለጫ ያወጡ ቢሆንም ሲኖዶሱ በዛሬው ዕለት ስብሰባውን ጀምሯል። አዲስ ጳጳስ ለመሾም እርዱኝ ያሉትና ከቤተ ክርስቲያኒቷ በተቃራኒ የተሰለፉት ብፁዕ አቡነ ሩፋኤል የሲኖዶሱ ቃለ ጉባኤን ከሚያረቁት አባቶች መካከል መካተታቸውን የሚያሳዩ መረጃዎችም ወጥተዋል። ሶስት ጥቁር አሜሪካውያን ተጓዦች በማነታችን ላይ ያነጣጠረ የዘር መድሎ ተፈጽሞብናል በማለት በግዝፉ የአሜሪካ አየር መንገድ ላይ በፌደራል ደረጃም ክስ መሰረቱ። ዛሬ በኒውዮርክ ከተማ በአሜሪካ አየር መንገድ ላይ በተከፈተው የክስ ፋይል ባለፈው ጥር ወይም በፈረንጆቹ ጃንዋሪ 5/2024 ከፊኒክስ አሪዞና ወደ ኒውዮርክ በሚጓዘው የበረራ ቁጥሩ 832 በሆነው አሜሪካን ኤርላይንስ የተሳፈሩት ከሳሽ ኤልቪን ጃክሰን፣ አማኑኤል ጆሴፍ እና ጃቪየር ጆኤል በዚያን ዕለትም በአውሮፕላን ውስጥ ከመገናኘታቸው ውጪ በስምም ሆነ በመልክም አይተዋወቁም። አብራሪው ፓይለትም ስለ በረራው ማብራሪያም እየሰጡ ሳለ አንድ የአየር መንገዱ ተወካይ ሶስቱ ጥቁር አሜሪካውያንን በተናጠል በመቅረብ ከአውሮፕላኑ ያለበቂ ማብራሪያም እንዲወርዱ እንዳደረጓቸውና በተመሳሳይ አውሮፕላን ውስጥም የነበሩ አምስት ጥቁር አሜሪካውያን ከአውሮፕላኑ እንዲወርዱ መገደዳቸውን የተመለከቱትም ሶስቱ አቤት ባዮች በአውሮፕላን ውስጥ የነበሩ ሁሉም ጥቁር ወንድ አሜሪካውያንችም ተመንጥረው ከአውሮፕላኑ እንዲወርዱና ድጋሚ ሌላ በረራም እንዲመዘገቡ መገደዳቸውን ሲረዱ ጉዳዩ የዘር መድሎ መሆኑን ለፍርድ ቤቱ አመልክተዋል። የአውሮፕላኑ ፓይለትም ለተቀሩት ተጓዦችም የተባረሩትም ሶስቱ ተጓዦችም ከአንድ ያልታወቀ መጥፎ የሰውነት ጠረን መሽተትን እንደሆነ መናገራቸውን እንዲሁም የአየር መንገዱን ተወካይ ከአንድ ነጭ የበረራ አስተናጋጅ ወይም ፍላይት አቴንዳንስ ይህ የቅሬታ መምጣቱን ለተባረሩትም ጥቁር አሜሪካውያን መናገራቸውን በክስ ፋይሉ ላይ ቀርቧል። በእለቱ ተመሳሳይ አውሮፕላን በረራ
ባለመኖሩ በዚያው በወረዱበትም አውሮፕላን እንዲበሩ የተፈቀደላቸው ሶስቱም ጥቁር አሜሪካውያን ወን አንድ ነጭም የበረራ አስተናጋጅም ከነጭም ተጓዦች መጥፎ ጠረን ከአፍንጫው ገብቷል የሚል ወቀሳ ቢያሰማም አየር መንገዱ ተመሳይ እርምጃ ይወስድ ነበር የሚል ጥያቄ በማቅረብ ጉዳዩ ከቀለመድሎ ውጪ ሌላ ማብራሪያም ሊሰጠው አይችልም ጥቁር በመሆናችን ብቻ እንድንዋረድም እንድንሸማቀቅም ተደርገናል በማለት በጋራ ባቀረቡት የክስ ፋይል ለፍርድ ቤቱም አስተውቀዋል ዛሬ በቀረበው የክስ ፋይል ውስጥ አንድ የአየር መንገዱ ሰራተኛም በጥቁር አሜሪካውያኑ ደንበኞች ላይ የተፈጸመው የዘር መድሎ መሆኑን እንደሚያምኑ በወቅቱም በተንቀሳቃሽ ምስል በተቀረጸ መረጃ ላይም ገልጸዋል የበረራው ጉዞ በአንድ ሰዓትም የተስተጓጎለው የአሜሪካው አየር መንገድ ለተፈጠረው ስህተት ይቅርታ እንዲጠይቅም ለተጎጆቹም ተገቢውን የሞራል ካሳም እንዲከፍል የከሳሾቹ ጠበቃ ለፍርድ ቤቱ ጠይቀዋል ዛሬ ዘር ተኮር ክስ የቀረበበት የአሜሪካው አየር መንገድ የቀረበውን ክስ በጥንቃቄ እንደሚመረምረው ደንበኞቹን ያለ ዘር ሃይማኖት መድሎ ማስተናገድ ቅድሚያ መርህ መሆኑን ለመገናኛ ብዙሃን አቋሙን ገልጿል የአብይ አህመድ አገዛዝ በአማራ ህዝብ ላይ ከከፈተው ጦርነት በተጨማሪ ለአማራ ክልል ለሰብአዊ እርዳታም የሚመጡ እርዳታዎችን ጭምር የአገዛዙን ጨፍጫፊ ስልጣን አስጠባቂ ወታደሮች ለመመገብ እየዋለው በመሆኑ ዓለም አቀፍ ሰብአዊ ተቋማት በትግራይ እንደወሰዱት እርምጃ በቀጥታ ሰብአዊ እርዳታው ለህዝቡ እንዲደርስ በፋኖ ቁጥጥር ስር እንዲሰራጭ ጫና እንዲያደርጉ የጠየቀ ነው። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ዓለም አቀፍ ለጋሾች በአማራ ክልል በአነስተኛ ደረጃ ለተፈናቀሉና በረሃብ ጋውስ ላሉ የሚሰጧቸው እርዳታዎች ጭምር በህዝብ ላይ ለከፈተው ጦርነት በስልጣን አስጠባቂነት ለተሰለፉት ወታደሮች ቀለብ ይያለና ያገዛዙ ወታደራ አዛዦችም የርዳታ እህል ጭምር ከአማራ ክልል ያወጡ እንደሚሸጡ መረጃዎች መኖራቸውን መሰረት ማድረግ ዓለም አቀፍ ተቋማቱ በትግራይ እንደወሰኑት ከአብይ አህመድ አገዛዝ ቁጥጥር ውጪ እርዳታው እንዲሰራጭና ፋኖ በተቆጣጣራቸው አከባቢዎች ሙሉ ለሙሉ በፋኖ እርዳታው እንዲሰራጭ እንዲያደርጉ ቅሬታ እንደቀረበላቸው ይህንኑ በተመለከተ ከዚህ ቀደም እንዳደረገው አገዛዙ ቁጣውን መግለጹን ለውጭ ጉዳይ ቀረቡ ምንጮች ተክሰዋል በተባበሩት መንግስታት ድርጅት ስርም ይገኛል ዓለም ምግብ ፕሮግራምና የአሜሪካው ተራድኦ ድርጅት ዩኤስኤድ ለአማራ ክልል በአነስተኛ ደረጃ የሚሰጧቸው የረዴት ድጋፎች በአገዛዙ ቁጥጥር ስር መሆን ለዝርፊያና አገዛዙ ስልጣን አስጠባቂ ወታደሮችን ለመቀለብ ይያለ በመሆኑ የአማራ ህዝብን በጥይት ብቻ ሳይሆን በረሃብ ጭምር ለመጨረስ አገዛዙ ቆርጦ መነሳቱን እነዚህ ምንጮች ገልጸዋል ከዚህ ቀደም ሰብአዊ እርዳታን በተመለከተ በተለይ ፋኖ በተቆጣጣራቸው አካባቢዎች ሙሉ ሐላፊ እንደሚወስድና የኢንዲኬተር የጠየቀ ቢሆንም የአብይ አገዛዝ ታጣቂዎችን ልትቀልብ ነው በማለት ዓለም አቀፍ ረድኤት ድርጅቶች ተወካዮችን እስከ ማስፈራራት መድረሱን የውጭ ጉዳይ እነዚሁ ምንጮችን ጠቅሰን መዘገባችን አይዘነጋም። አገዛዙ በተመሳሳይ የሚያደርጋቸውን እንቅስቃሴዎች መሰረት ማድረግ ዓለም አቀፍ ረድኤት ድርጅቶች በትግራይ እንዳደረጉት ሁሉ በፋኖ አማካኝነት የረድኤት ድርጅቶቹ ልገሳ እንዲሰራጭና የአገዛዙ ጣልቃ ገብነት እንዲቆም ወይም ፋኖ የጸጥታ ጥበቃውን ያደረገ በራሳቸው መንገድ እንዲያሰራጩ ከአገዛዙ ቁጥጥሮች እንዲሆንና አገዛዙ በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ ለጨፍጫፊ ሰራዊቱ መቀለበያ ማድረጋቸውን ጉዳዩን ሊያውቁ እንደሚገባ ቅሬታ ያላቸው ወገኖች ያደረሱን መረጃ ይጠቅሳል። ደቡብ አፍሪካም ከነጻነት ታጋዮም ነከ መጀመሪያው ጥቁር አፍሪካዊ ፕሬዝዳንቷም ሞት በኋላ ለመጀመሪያ ጊዜ አጠራጣሪ በተባለው የህዝባዊ ምርጫ ውስጥም ትገኛለች። ከአጠቃላይ ህዝቧ መካከል 3% የሚሆነው ወይም 2.4 ሚሊዮን ስደተኞች ሲሆኑ ከነዚህ ስደተኞች መካከል ደግሞ በርካታ ኢትዮጵያውያን ይገኛሉ። በተለይ በንግድ ስራ ላይ የተሰማሩ ኢትዮጵያን ስደተኞች ዋነኛ መዳረሻ የሆነችው ደቡብ አፍሪካም ዛሬ በምርጫው አግዛክት ውስጥም ስትሆን በደቡብ አፍሪካ የሚኖሩ ስደተኞች ኞቹም ቁጥራቸው ውስን ቢሆንም ከአገሬው ስራ በመቀማትና በወንጀል መበራከትም አስተዋጽኦ በማበረከትም እንደሚተቹናም የተለያዩ ግፊቶችም እንደሚደረጉባቸውም ተስተውሏል። የመብት ተሟጋቾችም ሂዩማን ራይትስ ዎችን ጨምሮ በቅርቡ ባወጡት ሪፖርትም የውጪ አገር ዜጎች በፖለቲካ ፓርቲዎች ለምርጫም ቅስቀሳም እንደ ሰበብ እየዋሉ በመሆናቸው መጤጠል ጥቃትም እየተባባሰ ነው ይላሉ። ድብደባም የሀብት ዘረፋና ሌሎችም እንግልቶችም ኢትዮጵያ ላይ ጨምሮ መዳረሻቸውን ደቡብ አፍሪካ ባደረጉ ስደተኞች ላይ በስፋትም ይስተዋላል። በደቡብ አፍሪካ ለ23 አመታት የኖረውና የማህበረሰብ መሪዎችም አባል የሆነው ዳዊት ተወልደ መድህን እንደሚለው አዲስ የሚያሸንፍ ፓርቲ ቢኖር ምን ሊፈጠር እንደሚችል ስለማይታወቅም ኢትዮጵያውያን የአፍሪካ ብሔራዊ ኮንግረስ ወይም እነ ማንዴላ የሚመሩትም ANC ቢያሸንፍም እንደሚመርጡም ያምናል። በደቡብ አፍሪካ ለ20 አመታት የኖረችው ነጋዴው ማዓዛም ተስፋይም በበኩሏም ANC ሊያሸንፍ የሚችልበት እድል ሰፊ ቢሆንም የትኛው ፓርቲ ወደ ስልጣን ቢመጣም ለስደተኞችም ለውጥ የለውም ሽቢታለ
በገሌ እንዳለችው እንሰሳም ብላለችም። ዛሬ በመርጫም እለትም እሷ የምትነግድበትን አካባቢን ጨምሮ በሌሎች አካባቢዎችም ሱቆች ተዘግተው በሰላም ድምጽ እየተሰጠበት መሆኑንም ታዘባለች። በደቡብ አፍሪካ ለ16 አመታት የኖረውና በአገሪቱ የፍትህ ቢሮ የሚሰራው እንዲሁም ኢትዮጵያን ስደተኞችን የማማከር አገልግሎት የሚሰጠው ኮስሞስ ገብረ ሚካኤል በበኩሉ የዘንድሮ ምርጫ በከፍተኛ ሁኔታ እየተጠበቀ እንደሆነም ይናገራል። ሁሉም ኢትዮጵያዊ ከህዝቡ እኩል ውጤቱን የሚጠባበቅበትም ወሳኝ ወቅት ነው ብሎታል። የዘንድሮ የደቡብ አፍሪካ ምርጫ ከባድ ፉክክር እንደሚኖረውም ተጠብቋል። የአብይ አህመድ አገዛዝ አስቀድሞ በመከላከያ ስም ካሰማራው ኦሮሚያ ልዩ ኃይል በተጨማሪ ከተለያዩ ክልሎች የተውጣጡ ልዩ ኃይሎችን ወደ አማራ ክልል በብዛት ያስገባ ሲሆን ጦርነቱን አገር አቀፍ ለማድረግና በአማራ ላይ ጀመረውን ጦርነት ለማጠናቀቅ ሰፊ እንቅስቃሴ መጀመሩ ታውቋል። የአብይ አህመድ አገዛዝ የመከላከያ ሰራዊትና የፌደራል ፖሊስ በቅርቡ ያደረጉት የተባለው ስምምነት ተከትሎ በአማራ ህዝብ ላይ አገዛዙ የከፈተውን ጦርነት ምክንያት በማድረግ ቀደም ሲል የኦሮሚያ ልዩ ኃይሎችን በመከላከያ ስምና አንዳንዴም ሚሊሻ አባላትና ኦሮሚያ ልዩ ኃይሎችን በሸዋ አካባቢ በተለይ በቀጥታ አስከማሰማራት የደረሰ ቢሆንም የልዩ ኃይል የተለያዩ ክልሎች ፖሊሶች አማራ ክልል ላለው ጦርነት ከተማ ጥበቃ ብቻ ታደርጋላችሁ በጦርነት አትሳተፉም በሚል ሐሰተኛ ቅስቀሳ ኮታ ተመድቦላቸው የተለያዩ ክልል ልዩ ኃይሎች እየተንቀሳቀሱ ሲሆን የሶማሌ ክልል ልዩ ኃይሎች በአፋር በኩል አድርገው ወደ አማራ ክልል እየተንቀሳቀሱ መሆናቸውን የሚገልጹ መረጃዎች ወጥተዋል። ቀደም ሲል የኦሮሚያ ልዩ ኃይሎችን በሺ የሚቆጠሩ ወደ አገዛዙ መከላከያ ሰራዊት ውስጥ በቀጥታ እንዲገቡ በማድረግ አማራ ህዝብ ላይ ተከፈተውን ጥቃት ተከትሎ አንዳንዶቹ በአማራ ክልል ወደ ጦር ካምፕነት በቀየሯቸው ትምህርት ቤቶች ውስጥ አጸያፊ የዘር ቅስቀሳና የጥላቻ ፉከራዎችን በትምህርት ቤቶች ግድግዳ ላይ እስከ መጻፍ መድረሳቸውን በቅርቡ ባጣየ በኩል የሮመዳን ጾምን አስተካከው በእስልምና ሃይማኖት ስም የወሰዱትን ጥቃት ተከትሎ ኦሮሚያ ልዩ ኃይሎች ጭምር የኦነግሽኔ ታጣቂዎች ተብለው ጥቃት ከሰነዘሩትና በፋኖ ከተደመሰሱት መካከል መጥቷቂያቸው ኦሮሚያ ልዩ ኃይል ፖሊሶች ሆነ መገኘቱን ጠቅሰን መዘገባችን አይዘነጋም። ኦሮሚያ ልዩ ኃይልና ፖሊሶች ጭምር የተሳተፉበት ጥቃት ተከፍቶ በአማራ ፋኖ ሸዋ እዝ በተወሰደ የተጠናከረው ወታደራዊ እርምጃ የተደመሰሰው ሲደመሰስ ሌላው ሮጦ ሸሽቶ መውጣቱን በተደጋጋሚ ተመሳሳይ ጥቃት በመፈጸም ካገዛዙ ስልጣን አስጠባቂ ጦር ጋር ግንባር ፈጥረው በአማራ ህዝብ ላይ ጦርነት መክፈታቸውን ቀደም ሲል የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል ያሰራጨውን መረጃ ጠቅሰን መዘገባችን አይዘነጋም። ከሳምንት በፊት የአብይ አህመድ አገዛዝ በቁጥጥሩ ስር ያደረገው የፌደራል ፖሊስ ከክልል ፖሊሶች ጋር ያደረኩት ባለው ስምምነት መከላከያና ፖሊስ ስምምነት አድርገዋል፣ የክልሎች ፖሊሶችም መከላከያ ተልእኮ ውስጥ ይሳተፋሉ የሚል ውሳኔ ላይ መድረሳቸውን ጠቅሰን የዘገብን ሲሆን የአብይ አገዛዝ መከላከያን ብቻ ሳይሆን ዋና ዋና የሚባሉ የአገሪቱን ጸጥታ ተቋማት ጭምር በኦሮሞ ብሔር ተወላጅ የሆኑ የፖለቲካ አጀንዳው አራማጆች የበላይነት ቁጥጥር ስር ያደረገ ሲሆን ከነዚህ መካከል መከላከያ፣ የፌደራል ፖሊስና የአዲስ አበባ ፖሊስ፣ የአገዛዙ የደህንነት መስሪያ ቤትና ኦሮሚያ ክልል በተጨማሪ ለአገዛዙ ፍጹም ታማኝ ናቸው የተባሉ የክልል ፖሊሶችን እንዲመሩ በኃላፊነት መቀመጣቸው ከአገር ቤት የወጣው ተጨማሪ መረጃ ይገልጻል። አገዛዙ ሰሞኑን በብዛት የኦሮሚያ ልዩ ኃይሎችን ጨምሮ ተጨማሪ ወታደሮችን ወደ አማራ ክልል እያስገባ መሆኑ በይፋ የተገለጸ ሲሆን ይህንን እርምጃውን አጠናክሮ ቀጥሏል። የእስራኤል አስተዳደር ታላቅ ስተት ባለው ባለፈው እሁድ በፍልስጤሙ ራፋም የስደተኞችም ጣቢያ ላይ የወረደው ቦምብ ሩምታም አሜሪካ ሰራሽ መሆኑን አንድ ጥናትም አጋለጠ። ሰሞኑን እስራኤልን የጎበኙት የቀድሞዋ ፕሬዚዳንታ የጩ ተወዳዳሪ ኒኪ ሄልም በአንድ የእስራኤል ቦምብ ላይ ጨርሷቸው የሚል መልእክት መጻፋቸው ተቃውሞ አስከተለባቸው። የአሜሪካው ሲኤንኤን አካሄድኩት ባለው የምርመራ ጋዜጠኝነት ግኝትም ባለፈው እሁድ በጋዛ ራፋ የስደተኞች ካምፕ ላይ 45 ሰዎች በትንሹ የሞቱበት ከ200 በላይ የቆሰሉበት ቦምብ የተሰራው በአሜሪካ የጦር ማምረቻ ተቋም ውስጥ መሆኑን የተገኘ መረጃም ይገልጻልም ብሏል። እነዚህ እያንዳንዳቸው 17 ኪሎ ግራም የሚመዝኑት ቦምቦችም ለእስራኤል ማቀበሏ የተነገረባትም እርምጃውም ዓለም አቀፉ ግዘት ያስከተለው የአሜሪካ አስተዳደር ባለፈው እሁድ በተፈጸመው ዘግናኝ የራፋ ካምፕ ድብደባም ፕሬዚዳንት ጆ ባይደን የቀይ መስመር ለእስራኤል የሰጡትም ማስጠንቀቂያን አልተላለፈም ሲሉ የብሔራዊ ደህንነትም አማካሪው ጆን ከርቤይ ለጋዜጠኞች በትላንትናው ዕለትም ተናግረዋል። አሜሪካዊ ከፍተኛ ባለስልጣን ጆ ኬርቢ እስራኤል የአሜሪካንን ቀይ መስመር ለመተላለፍም እስከ ስንት የሚደርሱ የፍልስጤም ህጻናት አስክሬን መቆጠር አለበት ለሚለው ጥያቄ አንድም ንጹህ ሰው ከዚህ በኋላም እንዲሞትም አንሻም፣ እነርሱ እስራኤላን ጉዳዩን እያጣሩትም ይገኛሉ፣ ምርመራቸውን እንጠባበቅም ብለዋል። በተያያዘ ዜናም የቀድሞው የአሜሪካ ሪፐብሊካን ፓርቲ የጩ ተወዳዳሪ አምባሳደር ኒኪ ሄልም እስራኤልን ሰሞኑን የጎበኙ ሲሆን በትላንትናው ዕለትም የጉብኝታቸውን ሂደትን በማስመልከትም የቀድሞው በተባበሩት መንግስታት
መንግስታት የአሜሪካ አምባሳደር ኒኪ ሄል ካንድ እስራኤል ቦምብ ላይ ጨርሷቸው ፊኒሽ ዘም አሜሪካም እስራኤልን ተወዳለች የሚል የጽሁፍና የልብ መልእክትም ያስተላለፉበት መልእክትም ተቃውሞ አስከትሏል። የአምባሳደር ኒኪ ሄልን ጽሁፍን ተከትሎ የቀድሞው የሰብአዊ መብትም ተሟጋቹ ሂዩማን ራይትስ ዎች ዳይሬክተሩ ኬንስም ሮዝ ኒኪ ሄል ማንነታቸውን ገልጸውልናል። አምባሳደሯም እስራኤል ለተያዘችው የጦር ወንጀል ድጋፍም እንዳላቸው አመላካች ነው በማለትም ቅሬታቸውን ገልጸዋል። ባለፈው በአሜሪካ የፕሬዝዳንታዊ ሪፐብሊካን እጩ ውድድር ላይ ከፍተኛ ሽንፈትም የገጠማቸው አምባሳደር ኒኪ ሄል ለቀድሞ አለቃቸው ለፕሬዝዳንት ዶናልድ ትራምፕ ድጋፍን እንደሚሰጡ በዚህ ሳምንት አቋማቸውን የገለጹ ሲሆን አሜሪካ እስራኤልን የፈለገችውን እንድታደርግ መፍቀድ አለባት፣ እስራኤላን እንዴትም እንደሚዋጉ የኛ ምክርና ተክሳጽም አያስፍሻቸውም ሲሉ ጦርነቱን ደግፈዋል። በሰራሉን ዜናዎች እነዚህ ናቸው። ዜናው ስታደም ጥለ ቆያቸው ሂብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳቸው። የሂብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሂብር ሬዲዮ ቤተሰብን ተቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የሂብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን ትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸርን ቆይ።